ጤና ይስጥልን። ከሪፖርተር ዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። የቀድሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ለሁለት ተከፍሎ የተፈጠሩት የኢትዮጵያ ኤሌክትሪክ ኃይል እና ኤሌክትሪክ አገልግሎት ሀብታቸውን በግልጽ ለይተውና ተካፍለው የየራሳቸውን የሂሳብ መዝገብ እንዲይዙ የዓለም ባንክ ማሳሰቡን ምንጮች ገለጹ። የዓለም ባንክ ማሳሰቢያውን የሰጠበት ምክንያት ለአገር አቀፍ የኤሌክትሪክ ኃይል ቋት ማጠናከሪያና ማስፋፊያ የሰጠው ብድር በአግባቡ ስራ ላይ የዋለ መሆኑን ለማረጋገጥ መሆኑ ተጠቁሟል። የዓለም ባንክ ለኢትዮጵያ ብሔራዊ የኤሌክትሪክ ኃይል ቋት ማጠናከሪያ ፕሮጀክት በግንቦት 2004 የ200 ሚሊዮን ዶላር ብድር ከገንዘብና ኢኮኖሚ ልማት ሚኒስቴር ጋር መፈራረሙ ይታወሳል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ለሁለት መከፈሉ የኃላፊነት መዛባትን ያስከትላል የሚል ስጋት የገባው የዓለም ባንክ ከገንዘብና ኢኮኖሚ ልማት ሚኒስቴር ጋር ወዲያውኑ ውይይት ማድረጉን ምንጮች ይገልጻሉ። የተደረገው አዲስ አወቃቀር የፕሮጀክት ትግበራውን ያስተጓጉላል፣ ተጨማሪ ወጪ ያስከትላል፣ በፕሮጀክቱ ከሚሳተፉ ኮንትራክተሮች ጋር ግጭት ይፈጥራል በሚል በቀረበ ሀሳብ መሰረት ቀድሞ በተፈረመው የብድር ስምምነት ውስጥ የሚካተት የመግባቢያ ስምምነት በመፈራረም ፕሮጀክቱ መቀጠሉን ምንጮች ይገልጻሉ። የመግባቢያ ስምምነቱ እስኪፈረም ድረስ መጠነኛ የስራ መጓተት መፈጠሩን ለመረዳት ቢቻልም አሁንም ቢሆን በሚፈለገው ፍጥነት ፕሮጀክቱ እየሄደ አለመሆኑን የዘገበው የዮሐንስ አንበርብር ነው። የአክሰስ ሪል ስቴትን ጉዳይ እንዲመለከት የመንግስት ከፍተኛ ባለስልጣናትና የሪል ስቴቱ ደንበኞች ተወካዮችን በአባልነት አቅፎ የተቋቋመው አብይ ኮሚቴ ለመጀመሪያ ጊዜ የተፈጠረውን ችግር ማየት ጀመረ። የአክሰስ ሪል ስቴትን ጉዳይ እንዲመለከት የተዋቀረው አብይ ኮሚቴም ባደረገው የመጀመሪያው ይፋዊ ስብሰባው አቶ ኤርሚያስ አመልጋም ወደ አገር ተመልሰው ኩባንያውን እንደገና ለማስቀጠል አቅርበውታል በተባለው ተደጋጋሚ ጥያቄ ላይ መወያየቱን ምንጮች ለሪፖርተር ገልጸዋል። በጉዳዩ ላይ በቀጥታ መንግስት ጣልቃ በመግባት መፍትሄ ሊሆን የሚችለውን እርምጃ ለመውሰድ እንዲያስችል ከተለያዩ መንግስታዊ መስሪያ ቤቶች አክሰስ ሪል ስቴትን የሚመለከቱ መረጃዎች ተጠናክረው ለኮሚቴው እንዲቀርቡ መወሰኑ ታውቋል። ለአብይ ኮሚቴው ይቅረቡ የተባሉ መረጃዎችን በመያዝ መፍትሄ ይሆናል የተባለውን ውሳኔ እስከ ነሐሴ 30 ድረስ ለመወሰን ስምምነት ላይ መደረሱን ምንጮች ማስረዳታቸውን የዘገበው ዳዊት ታየ ነው። ተጠሪነቱ ለመከላከያ ሚኒስቴር የሆነው ግዙፉ የኢትዮጵያ ብረታብረትና ኢንጂነሪንግ ኮርፖሬሽን የአገሪቱ የኃይል አቅርቦት በአጥቂዎች ከሚደርስ ጥቃት የተጠበቀ ለማድረግ እየሰራ መሆኑን ገለጸ። ኮርፖሬሽኑ የኢትዮጵያ ሃይቴክ ኢንጂነሪንግ ኢንዱስትሪ የኃይል አቅርቦት ስርዓቱን ደህንነት ከሚያሟሉ መሳሪያዎች መካከል አንዱ የሆነውን ስማርት ኢነርጂ ሜትር የኤሌክትሪክ ቆጣሪ አምርቶ ለኢትዮጵያ ኤሌክትሪክ አገልግሎት ማቅረቡን ይፋ አድርጓል። የተመረተው የቆጣሪ አይነት አይቲ ፕላስ ስማርት ኢነርጂ ሜትር በመባል የሚታወቅ ሲሆን እስካሁን ይሰራበት ከነበረው ቴክኖሎጂ በተሻለ ሁኔታም መስራት የሚቻልበት የተለያዩ አገልግሎቶችን ያካተተ መሆኑ ተጠቁሟል። አዲሱ የኤሌክትሪክ ቆጣሪ ከኢትዮጵያ ኤሌክትሪክ አገልግሎት ማዕከል ጋር በርቀት መቆጣጠሪያ የተገናኘ በመሆኑ በቆጣሪው ላይ የሚደረግ ንክኪን አገልግሎት ሰጪው ተቋም ማወቅ እንዲችል ይረዳዋል ሲሉ የብረታብረትና ኢንጂነሪንግ ኮርፖሬሽን ምክትል ዳይሬክተር ብርጋዴር ጀነራል ጠናቁሩ እንዲህ አስረድተዋል። የኢትዮጵያ ኤሌክትሪክ አገልግሎት በአሁኑ ወቅት ከ2 ሚሊዮን በላይ ደንበኞች ያሉት ቢሆንም በመጀመሪያው የስማርት ኢነርጂ ሜትሩ ተጠቃሚ የሚሆኑት አዲስ ደንበኞች ናቸው ተብሏል። ኮርፖሬሽኑ አንድ ስማርት ኢነርጂ ሜትር የሚያቀርበው በ2500 ብር መሆኑም ታውቋል። የዮሐንስ አንበርብር ዘገባ። በመጨረሻም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በመጪው መስከረም ኢትዮጵያን ሊጎበኙ ነው። የቅርብ ምንጮች ለሪፖርተር እንደገለጹት ሚስተር ላቭሮቭ ከፍተኛ የሩሲያ የንግድ ልዑክ ጋር ለሁለት ቀናት ይፋ ጉብኝት በመስከረም ወር አጋማሽ ወደ አዲስ አበባ የሚመጡት በኢትዮጵያና በሩሲያ መካከል ያለውን የኢኮኖሚና የፖለቲካ ግንኙነት ለማጠናከር ነው። ውጭ ጉዳይ ሚኒስትሩ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከፕሬዚዳንት ሙላቱ ተሾመና ውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም እና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር ተገናኝተው በሁለትዮሽ ግንኙነት ላይ የሚመክሩ ሲሆን የትብብር ስምምነት ይፈርማሉ ተብሎ ይጠበቃል። ሚስተር ላቭሮቭ ከዚህ ቀደም ኢትዮጵያን በ1998 ጎብኝተው እንደነበር ይታወሳል። የቃለ ኢየሱስ በቀለ ዘገባ። የተከበራችሁ ተመልካቾቻችን፣ ዜናዊ መሰናዶ አበቃም። ተጨማሪ ዜናዎች ከድረገጻችን ማየት ይቻላል። ሰናይ ጊዜ። ሄኖክ ያሬድ ነኝ። ክብረት ይስጥልኝ።